ሩትገርስ ዩኒቨርሲቲ የታሪክ መምህርና ተመራማሪ ነው። አክብረህን ያን ያህል ተጉዘህ ስለመጣና ከሙያ ከንባብህ ከጥናትህ ቅኝቶች ልታካፍለን ስለፈቀድክ ክብረት ይስጥልን። ፕሮፌሰር ሀብታሙ ተገኘን ወደ መድረክ ጋብዛለሁኝ። አመሰግናለሁኝ ለሪዮት እዚህ ስለ በራራ ንግግር እንዳረግ ስለጋበዘኝ በድጋሚ አመሰግናለሁኝ። እንግዲህ እኔ ከጠበቅኩት በኋላ እንትን በጠበቅኩት ጊዜ አልተጀመረም። በጣም ብዙ ነገር ነው። የበራራ ታሪክ የሚያስገርም ነው። ውቅያኖስ የሚያህል መረጃ ያለው ሆኖ ነው የተገኘ እና መጀመሪያውንም ምን ላቅርብ የሚል ራሴ ጋር ስሟገት ነበር። ምክንያቱም ሁሉም የሚያስደንቅ ሆኖ ነው ያገኘሁት። አሁን ዘግይተን ስለጀመርን እንግዲህ ደግሞ ካሰብኩት ልቀንስ ነው ደግሞ ቶሎ መመለስ ስላለብኝ እና የበራራ በእውነት እንግዲህ ወደፊት የምናዘጋጀው ጽሑፍ ይኖራል። ሁለት ስሜት ነው የፈጠረብኝ። አንደኛው በጣም የቁጭት ስሜት፣ ምክንያቱም እኛ ታሪክ እያለን ታሪክ እንደሌለን ነው የሆን ነው። እሱ ብቻ አይደለም፣ ታሪኩ ተደምስሶ እውነተኛው ታሪክ ተደምስሶ የግራ ዘመም ፖለቲከኞች፣ ተማሪዎች በፈጠሩት የውሸት ትርክት እውነተኛው ታሪክ ተደምስሶ ውሸት ነግሷል። ባለፉት 40 ዓመት ያለማቋረጥ ተራራም ያህል የውሸት ትርክት ተገንብቷል። በዚህም ምክንያት እውነተኛው ታሪካችን ተደምስሷል እና በዚህ ምክንያት እኔ እንደ ያው ታሪክ ነው በሙያዬ የታሪክ መዛግብቶችን ማገላበጥ ነው፣ መጽሐፍ ነው፣ መመራመር ማስተማር ነው እና እኔ ራሴ በጣም ነው ኢምባራስድ የሆንኩኝ ስለ በራራ። እንደዚህ ያለ ታሪክ ያለም አልመሰለኝም። አውቃለሁኝ የጻፉ ሰዎች እንዳሉ አውቃለሁኝ፣ ነገር ግን እንደዚህ ያለ ታሪክ ይሆናል ብዬ አላሰብኩም እና እንግዲህ ብዙ ስለሆነ ቢያንስ ሶስት ርዕሰ ጉዳዮች ላይ ላተኩር። ልክ የዛሬ 536 ዓመት ወደ ኋላ ይዣችሁ ልሄድ። እንግዲህ የአሁኑ አዲስ አበባ የበራራ ትክክለኛው መገኛው በአይነ ህሊናችሁ እንድትስሉልኝ የምፈልገው የአሁኑ ሰሜን ምዕራብ አዲስ አበባ የበራራ ዋናው ማዕከሉ ቀራኒዮ መድኃኔዓለም ጉለሌ ጊዮርጊስ ቤተ ክርስቲያንን ይዞ ሰሜን ምዕራብ አዲስ አበባ ነው ትክክለኛው መገኛው። ልክ የዛሬ 536 ዓመት በፊት እዚያ ሰሜን ምዕራብ አዲስ አበባ ላይ አንድ አሌክዛንደር ሱሪያኖ የሚባል የጣሊያን ተጓዥ ሂዶ ነበረ ወደ በራራ እና በሄደ ጊዜ ብዙ የአውሮፓ ሰዎችን ያገኛል። ከነዚህ ውስጥ ብዙ ናቸው። የጀርመን ዜጎች አሉ፣ የአራጎን ዜጎች አሉ፣ የአሁን ስፔን የሚባለው፣ ከቬኒስ የመጡ ሰዎች አሉ፣ ከሲሲሊ የመጡ ሰዎች አሉ፣ ከፍሎሬንስ የመጡ ሰዎች አሉ እና በጣም ገረመኝ። እኔ አሁን በአሁኑ ጊዜ የግሎባላይዜሽን ማለት የተለመደ ነገር ነው፣ ግን የዛሬ 536 ዓመት በፊት ከተለያዩ አውሮፓ ሀገሮች መጥተው በበራራ ዝና በተለያየ ምክንያት በራራ የሚኖሩ ሰዎች ነበሩ። ይሄ አንዱ ያስገረመኝ ነገር ነው። እንግዲህ ይሄ ፍራንሲስኮ ሱሪያኖ ነው። ከአርባ ዓመት በኋላ ሌላ ስለ በራራ እና ስለ ውጭ ሀገር ሰዎች መረጃ የሰበሰቡ ሰዎች አሉ፣ ኢትዮጵያውያንም የውጭ ሀገር ሰዎችም። አንደኛው አሌክዛንደር ዞርዚ ይባላል። የቬኒስ ተወላጅ ነው።
ይህ ሰውዬ ስለ ኢትዮጵያ በተለይ ስለ በራራ ብዙ መረጃዎችን ሰብስቧል። ከኢትዮጵያውያንም ከውጭ ሀገር ሰዎችም ከኢትዮጵያ ከጠየቃቸው ኢትዮጵያውያን አንዳንዶቹ የበራራ ሰዎች ናቸው እና ያንን የሰጡትን መረጃ ያነበብኩ ነበር። አንዱ የሰጡት መረጃ ቶማስ የሚባሉ የበራራ ሰው የውጭ ሀገር ሰዎች በራራ ስለሚኖሩ ይነግሩታል። አንደኛው ኢትዮጵያውያን ጎርጎሪዮስ የሚሉት በጣሊያንኛ ስሙ ሄነሪሞ ፒቺኒ የሚባል ነው። ሄነሪሞ ፒቺኒ በጣም ለንጉሱ ቅርብ የሆነ የንጉሱ ሰዓሊ የሆነ በጣም በድሎት የሚኖር ከኢትዮጵያዊ ሁሎችም ከኢትዮጵያውያን ጋር ተጋብተው ነው የሚኖሩ፣ በድሎት ነው የሚኖሩት። እና ሄነሪሞ ፒቺኒም እንደዚሁ ከኢትዮጵያዊ ሴት ትዳር መስርቶ ልጆች ወልዶ የሚኖር ነው። ያንን አባ ቶማስ የሚባሉት የነገሩትን ይዞ እንግዲህ በራራ ነው የሚተዋወቁ። አሌዛንድሮ ዞርዚ በዚያ መረጃ መሰረት ቬኒስ ትውልዱ ቬኒስ ነው ስላላቸው ቬኒስ ይሄዳሉ፣ የሄነሪሞ ፒቺኒን ቤተሰብ ፍለጋ። እና ሲሄዱ ልክ እና ኢትዮጵያዊ መነኩሴ በነገሩት መሰረት ሲፈልግ ቬኒስ የሄነሪሞ ፒቺኒን ቤተሰቦች ያገኛቸዋል። ሚስቱ ዲያኖራ ትባላለች፣ ሴት ልጁ ማሪያ ትባላለች። እንግዲህ ተመልከቱ፣ ሶስት የማይተዋወቁ ሰዎች ናቸው። አንደኛው አባ ቶማስ የበራራው፣ አንደኛው አሌክዛንድሮ ዞርዚ የቬኒስ ተወላጅ፣ ሌላ አሌክዛንድሮ ሱሪያኖ የሚባል በተለያየ ዘመን በተለያየ ወቅት የጻፉ የተገናኙ ሰዎች ናቸው። በዚያ መረጃ መሰረት ሂዶ ቬኒስ የሄነሪሞ ፒቺኒን ቤተሰቦች አግኝቷል። እሱ ብቻ አይደለም ያስደነቀኝ፣ የሄነሪሞ ፒቺኒ ቤተሰቦች የአሌክዛንደር ዞርዚ የሚስቱ ዘመዶች ሆነው አገኛቸው፣ የሚስቱ ወገኖች። እና እንደዚህ ሳገጣጥም ሸዋ በተለይ በራራ ኮምፕሊትሊ እኔ እንደዚህ ያለ ነገር ይሆናል ብዬም አላሰብኩም። እና ቀድሞ ግሎባላይዝድ የሆነ ነው። ዓለም ካርታ ላይ ይሄ ሁላ ይሄ የምነግራችሁ ስቶሪ ከመጻፉ በፊት በአስደናቂነቱ በያዘው መረጃ ተወዳዳሪ ያልነበረው በዘመኑ ከነበሩት ማንኛውንም ካርታ የፍራማውሮ ካርታ ላይ በራራ ገብቷል። ሌላው ያስደነቀኝ ነገር ይሄ ነው። እና ስለዚህ ስለ ካርታው አሰላል እንዴት ነው? ቱ ዘ ፖይንት ኦፍ ስፔሲፊክ ዲቴይልስ የወንዞች የተራራዎች ነገር ሳይቀር እንግዲህ የዛሬ 550 ዓመት ወደ ኋላ ሄዳችሁ ነው ማሰብ ያለባችሁ። የዚያ ጊዜ አውሮፓውያን ከሰሃራ በታች ያለውን ዓለም ብቻ አይደለም ሜዲትራኒያን ዙሪያ ያለውን አገር እኮ አያውቁትም። የኢትዮጵያን ካርታ ግን ወንዞች ሳይቀሩ እያንዳንዱ አጥቃቅን ወንዝ ካርታ ላይ ስዕል ገብቷል። እና ይህንን በኋላ ሳስበው እንትን ዝም ብዬ ነው ያቀለልኩት። መጀመሪያ ግሎባላይዝድ ሆኖ ከዚያ ያንን ይዤ መከታተል ስጀምር አውሮፓ የኢትዮጵያ ሰዎች የዓለምን ታሪክ የቀየረ አስተሳሰብ መረጃ በማቀበል ከፍተኛ ሚና እንደተጫወቱ ለማወቅ ቻልኩኝ። እና ይሄ ሁላ ይህንን በእያንዳንዱ አረፍተ ነገር በማነብበት ጊዜ ሁል ጊዜ የሚመጣብኝ ነገር ምንድን ነው? ይሄ የአጼ ምኒልክ ከአጼ ምኒልክ ተጀምሮ አጼ ምኒልክ ላይ ነው የሚያበቃ። 100 ዓመት ነው እንግዲህ ይሄ ሁላ የምነግራችሁ። አስቡ፣ ከተለያየ ዓለም ሀገሮች መጥተው ትዳር መስርተው ከየት ነው የመጣችሁ ሳይባሉ ሰዓሊው፣ ነጋዴዎች ከኢራን የመጡ አሊ ታብሪዚ የሚባል አምባሳደር ሆኖ ለኢትዮጵያ አንገቱን የተቀላ
አምባሳደር ነበር በአጼ ኢሳሐቅ ዘመን ወደ አራጎን የተላከ የኢትዮጵያ አምባሳደር ሆነው 60 ሺህ ኪሎ ሜትር የባህርና የየብስ ጉዞ ያደረጉ እነ አርመናዊው ማቴዎስ የሚባሉ አምባሳደሮች ነበሩ። 60 ሺህ ኪሎ ሜትር ለኢትዮጵያ የኢትዮጵያ አምባሳደር ሆኖ የተጓዘ ሰው ታገኛላችሁ። አንቶኒዮ ባርቶሊ የሚባል በአጼ ዳዊት ዘመን ወደ ቬኒስ የተላከ ቬኒሳዊ በአጼ ዘርዓ ያዕቆብ ዘመን እንደዚሁ ብዙ የውጭ ሀገር አምባሳደሮች ኢትዮጵያን ወክለው አንገታቸውን ተቀልተው የሞቱ አሉ። እና ይሄንን ምንድነው እኛ ይሄን ያህል ይሄ ሁላ ያለ ለምንድነው እስካሁን ይሄ 100 አመት ታሪክ የሚባልበት ምክንያት ምንድነው እያልኩኝ ራሴን ጠይቃለሁ። ከራሴ ጋራ ሙግት እገጥማለሁኝ። እና እንግዲህ እንዳልኩት ነው፣ በጣም ሰፊ ነገር ነው። ትኩረት ብዙ ነገር ለመናገር ነበር ያሰብኩኝ። ቢያንስ እንኳ ስለ በራራ እንደው አንዳንድ ነገር ስለ ከተማው እዚያ ላይ ልናገርና ስለ ካርታው አሰራር፣ ካርታው በጣም ፋስኔ ስላረገኝ ያንን ካርታ የሰሩት የኢትዮጵያ ሰዎች ያለምን እንዳልኩት ያለምን ታሪክ የቀየረ አስተሳሰብ እንደ ለማመንጨት ተረድቶታል ፍራማውሮ። እዚያ ላይ የተወሰነ ነገር ተናግሬ ከዚያ በራራ እንዴት ጠፍቶ ከመጨረሻ ላይ አጼ ምኒልክ ወደ ቦታው ለምን እንደሄዱ የተወሰነ ነገሮች ልናገርና አቆማለሁኝ። ስለ ስያሜው ስለ ቦታው ስያሜ ብዙ ምለው ነገር ነበር፣ ግን እንዳልኳችሁ ያው ወደፊት የሚዘጋጅ ነገር ነው። ስያሜው ራሱ የሚያስደንቅ ነገር ነው፣ ግን እዚያ ላይ አልገባም። እንግዲህ ሸዋ በሰሎሞናውያን ዘመን የመንግስት ማዕከል ነበረ። ገድለ መርቆሪዎሱ በዚሁ በበረራ ምክንያት ያነበብኩት በአጼ ዳዊት ዘመን የተመሰረተ ከተማ ስለሆነ በአጼ ዳዊት የተጻፉ መረጃዎችን አንብቤ ነበር። አንደኛው ገድለ መርቆሪዎስ ደብረ ዲማ ትግራይ ውስጥ የሚባል ቤተ ገዳም የሰሩ የመሰረቱ ሰው ናቸው። እና እሳቸው የእሳቸው ገድል ምን ይላል? መንግስት ከሸዋ ሀገር በጸጋ ሳለች ይላል። ከዚያ ከ200 አመት በኋላ የተጻፈ የአጼ ሰርጸ ድንግል ታሪከ ነገስት ምን ይላል? እስመ ሸዋ ሀገረ መንግስት ኢቲ ይላታል። እንግዲህ ለ200 እና ከዚያ ተከታታይ አመታት በላይ ሸዋ ወይንም በራራ የኢትዮጵያ መዲና ነበረ 200 አመት። እንግዲህ እኛ አጼ ምኒልክ ወደ ቦታው ሲሄዱ ካልጠፋ ቦታ ዝም ብሎ አልሄዱም። አጼ ምኒልክ የሄዱበት ምክንያት በራራን ፍለጋ ነው፣ የአጼ ዳዊትን ከተማ ፍለጋ። እና የአዲስ አበባ መመስረትኛ እንደ ዳግም ትንሳኤ ነው የምናየው፣ እንደ ዳግም ልደት ነው የምናየው። አሮጌ ከተማ ነው ይሄ። የትናንትና ታሪክ ሳይሆን በጣም ጥልቅ መሰረት ያለው የጥንት ከተማ ነው። እና እስመ ሸዋ ሀገረ መንግስት ኢቲ ነው የሚባል። ነገስታቱ ብዙ ቦታ ላይ ቤተ መንግስት ነበራቸው፣ ግን ዋናው ሁሉም መረጃዎች በ16ኛው በ15ኛው መቶ ክፍለ ዘመን የተጻፉ መረጃዎች የሚያሳዩት ዋናው መቀመጫ መካነ ጳጳስ ይለዋል። ገድለ እስጢፋኖስ እና ሌሎችም መጽሐፍቶች መካነ ጳጳስ ይለዋል፣ የንጉሱ መቀመጫ ይሉታል። በራራን ለ200 አመት በላይ ዋና ከተማ ነበረ። እንዲሁ ከተማ ብቻ ሳይሆን
የተለያየ ከተለያየ ሰዎች ከተለያየ ሀገር መጥተው በከተማው ዝና አትርፈው ነግደው ከየት መጣችሁ ሳይባሉ ሙስሊሞችም ክርስቲያኖችም የቀለም ልዩነት ሳይደረግ ነጮች ኢትዮጵያውያን ሴቶችን አግብተው ሁሉም በትዳር የሚኖሩበት ቀድሞ ግሎባላይዝድ የሆነ ከተማ ነበር በራራ። በዚህ ምክንያት በበራራና በአካባቢው የነበሩ ወንዞች ሳይቀር ካርታ ላይ ዓለም ካርታ ላይ ይታዩ ነበር። ብዙ ሰዎች ወደ በራራ ስለሚሄዱ የውጭ ሀገር ሰዎችም የኢትዮጵያውያንም ወደ ውጭ ሀገርም ሆነ ወደ ውስጥ ሀገር ወደ ሀገር ውስጥ በሚያደርጉት እንቅስቃሴ መነሻቸው እና መድረሻቸው በራራ ነው። በዚህ ምክንያት የፍራ ማውሮን ካርታ ላይ እንት የተጻፈውን መግለጫ ያየው ነበር። ይሄ ካርታ እንዳልኩት በጣም ብዙ በመረጃ ብዛቱ አንደኛ ነው በዘመኑ በተሳለው 3000 መግለጫዎች አሉት። ከዚያ 3000 መግለጫ ውስጥ 585 የሚሆኑት አፍሪካን ይመለከታል። ከ585ቱ 236ቱ እንደገና ኢትዮጵያን፣ ሱዳንና ግብጽን ይመለከታል። ከዚህ ከ236ቱ እንደገና 91 በመቶ ካርታው ላይ ደቡብ አፍሪካና ምስራቅ አፍሪካ ተብሎ የተቀመጠው የኢትዮጵያ ነው። 91 የኤርትራን ጨምረን ከቆጠር ነው ወደ 100 የሚጠጋ የቦታ ስሞች ተጠቅሷል። እነዚህ የቦታ ስሞች መጠቀስ ብቻ አይደለም፣ ትክክለኛ ቦታቸው የዱከም ወንዝ ለምሳሌ፣ የአዋሽ ወንዝ፣ የዝቋላ ተራራ፣ የአምባ ነገስት ተራራ፣ ይሄ አሁን ዋደላ የሚባለው በፉሪና በወጨጫ ተራሮች መካከል ያለው ዋደላ፣ ፈጠጋር፣ ሌላው ይቅርና ንጉሱ የተወለዱበት ጥልቅ የሚባለው ቦታ፣ ምንም የቀረ ነገር የለም። እና በዚህ ምክንያት በራራ የታወቀ ከተማ ነበረ። ዓለም ካርታ ላይም ሊገባ የቻለበት ምክንያት ይኸው ነው። በራራ ያስተዳደረ ማዕከልም ነበረ። መካነ ጳጳስ ይለዋል አቡነ ሰላማ የጻፉት በሳቸው ዘመን የተጻፈ የጉልት መዝገብ የመካነ ጳጳስ ይለዋል። ይሄ እንግዲህ በአጼ ንዋየ ማርያም ከአጼ ዳዊት ቀደም ብሎ ነው። ገድለ እስጢፋኖስ መካነ ጳጳስ ይለዋል። በዚህም ምክንያት በራራ ላይ በጣም ወሳኝ የሆኑ የሃይማኖት ጉባኤዎች ሁላ ተደርገዋል። ለምሳሌ የደቂቀ እስጢፋኖስን አስተምሮዎች ለመዳኘት ወሳኝ የሃይማኖት ጉባኤ በራራ ከተማ ተደርጓል። በዚያው ይሄ በአጼ ዘርዓ ያዕቆብ ዘመን ነው። በዚያው በአጼ ዘርዓ ያዕቆብ ዘመን ዘሚካኤል የሚባል ታላቅ ሊቅ ከኢትዮጵያ ቤተክርስቲያን አስተምሮ ወጣ ያለ ትምህርት ስለጀመረ የሱን አስተምሮ ለመበየን እንዲሁ ወሳኝ የሆነ የሃይማኖት ጉባኤ በራራ ተካሂዷል። በዚህ በራራ ጉባኤ በራራን ወክለው የተሳተፉ ኢትዮጵያ ውስጥ አሉ ከሚባሉት ትልቅ ሊቃውንቶች ውስጥ አንደኛው ዮሐንስ ዘበራራ ይባላሉ። እኒህ ዮሐንስ ዘበራራ አገራቸው ግብጽ ነው፣ ግብጻዊ ናቸው። እንግዲህ ተመልከቱ፣ እዚያው በኢትዮጵያ ቤተክርስቲያን አስተምሮ አድገው ከየት ነው የመጣ የሚባል ጥያቄ የለም በራራ ከዚህ በመነሳት ስታዩት። ኢትዮጵያ ውስጥ አሉ ከሚባሉት ሊቃውንት የዘሚካኤልን አስተምሮ ለመዳኘት ከታደሙት ውስጥ አንደኛው ዮሐንስ ዘበራራ ናቸው፣ የግብጽ ሰው። በራራም የእደ ጥበብ ባለሙያዎች ማዕከል ነበረች። የግራኝን ዘመቻዎች የጻፈው አረብ ፈቂ እና የዳሞቱ መናኔ አባ ቶማስ የሀገር ውስጥ ባለሙያዎች ልብስ የሚሰፉ
ጥሩር ጠቃሚ ለንጉሱ ወታደሮች ጥሩር ጠቃሚ የነበሩ በበራራ ከተማ እንደነበሩ ምስክርነት ይሰጣሉ። የውጭ ጥበበኞችም እንደዚሁ በበራራ ይኖሩ ነበር። ለምሳሌ አረብ ፈቂ 40 ፈረንጆች ከንጉሱ ጋር እንደነበሩ ይጽፋል። ፍራንሲስኮ አልቫሬዝ ሌላው የፖርቹጋል ተጓዥ እሱም እንደዚሁ ብዙ የአውሮፓ ሰዎችን እንዳየ በራራ ከተማ ይጽፋል። በዚህ ዘመን በራራ ውስጥ ብዙ የውጭ ሀገር ባለሙያዎች እንደሚኖሩ መረጃዎች ያሳያሉ። ለምሳሌ ላብነት ያህል ኒኮሎ ብራንካሊዮን ኢትዮጵያውያን መርቆሪዮስ የሚሉት አቬኒሳዊ በራራ ከተማ ይኖር ነበር። ኒኮሎስ ብራንካሊዮን ወይ መርቆሪዮስ እጅግ በጣም የተዋጣለት ሰዓሊ ነበር። ብዙ ቤተክርስቲያኖችን ስሏል። ከነዚህ ከሳላቸው ስዕሎች ውስጥ በጣም የሚያስደንቀው ነገር እንግዲህ ስለ ኒኮሎ ብራንካሊዮን የመጀመሪያው መረጃ የአሌክዛንደር ሱሪያኖ ነው። ኒኮሎ ብራንካሊዮንን ብዙ የኢትዮጵያ ምሁራን ያውቁታል፣ ግን በራራ እንደሚኖር እኔ አላውቅም ነበር። የኒኮሎ ብራንካሊዮን እጅግ በጣም የሚያስደምሙ የስዕል ስራዎች ጎጃም ጌተሰማኒና ዋፋ ኢየሱስ የሚባል ሁለት ገዳማት ተገኝተዋል። አሁን የተወሰኑት የገበታ ስዕሎች ከዋፋ ኢየሱስ እና ጌተሰማኒ አዲስ አበባ መጥተዋል እና ይህንን እኔ አላውቅም። ስለ ኒኮሎ ብራንካሊዮን ብዙ የተጻፈ መጽሐፍ ሁላ ተጽፏል፣ ግን በራራ እንደነበረ እኔ አላውቅም ፈጽሞ። እና የተወሰኑት የገበታ ስዕሎች አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ገዝቶ አስቀምጧቸዋል። ይህንን እንደዚህ ግንኙነቱን ስታብሊሽ ሳረግ የገበታ ስዕሎች ያ ምናልባት የአዲስ አበባ መንጣታቸው እንደ ሆም ካሚንግ እዚያው ላይ ምናልባት ኒኮሎ ብራንካሊዮን እዚያው በራራ ላይ የሳላቸው ስዕሎች ሊሆኑ ይችላሉ። በግራኝ አህመድ ጦርነት ጊዜ ለሴፍቲ ሲባል ወደ ጎጃም ይሄዱ ሊሆኑ ይችላሉ። ሌላው ሄረሙ ቅድም የነገርኳችሁ ሄረኒሞ ቢችኒ እንደዚሁ በጣም ብዙ የስዕል ስራዎች እንደሳለ ለንጉሱ በጸሐፊነት እንዳገለገለ ይታወቃል። በራራ ውስጥ በጣም የታወቁ ግንበኞችም እንደሚኖሩ ግልጽ ነው። ለምሳሌ እስካሁን ድረስ አቻ ያልተገኘለት የስነ ህንፃ በራራ አሁኑ ኤግዛክትሊ ጊዮርጊስ ቤተክርስቲያን ጊዮርጊስ ቤተክርስቲያን አጸዱ ያረፈበት ባለ ሶስት መቅደስ 40x80 9x80 ሜትር ርዝመት ያለው ስኩዌር ቤተክርስቲያን ከድንጋይ ጥርብ የተሰራ የግድግዳው ስፋት 1.35 ስፋት ያለው ግዙፍ ቤተክርስቲያን የአጼ ዘርዓ ያዕቆብ ነበረ። በጣም የሚያስገርመው ይሄ ቤተክርስቲያን የፈረንጆች ቮልት የሚሉት የቅስት ጣሪያው ከቅስት የተሰራ ነበረ። እሱ ብቻ አይደለም የሚያስደንቀው፣ ይሄ ቤተክርስቲያን በጥርብ ድንጋዮች መካከል በሸክላ የተሞላ ነበረ እና ብዙ አስተያየቶች ተሰጥተዋል ስለዚህ ቤተክርስቲያን። የግሪክ ቤተክርስቲያን አሰራር የተከተለ ነው። የምስራቅ አገሮችን ቤተክርስቲያን አሰራር የተከተለ ነው። ሌላም ተብሏል። ነገር ግን ይሄ ቤተክርስቲያን የኢትዮጵያውያን ህንፃ ቤተክርስቲያን አሰራር የተከተለ ስለመሆኑ መረጃዎች ያሳያሉ። ለምሳሌ ንግስት ሌኒ ጎጃም ያሰራችው ቤተክርስቲያን ተመሳሳይ እንደሆነ ይገመታል። የአጼ ዳዊት ልጅ የአጼ ዘርዓ ያዕቆብ እህት ወይዘሮ ድል ሞገሳ ታች ጋይንት ቤተልሔም የምትባል ቤተክርስቲያን
ክርስቲያን በግራኛ ላቃጠለው አለ። ከዚያ ጋራ በጣም ስትራይኪንግ የሆነ ሲሚላሪቲ ያለው ቤተ ክርስቲያን አለ እና ከዚህ ሁላ የምንረዳው በዚያ ዘመን በራራ ላይ ብዙ የውጭ ሀገር ሰዎች ስነ ህንጻ ከፍተኛ የሆነ የስነ ህንጻ አሰራር ቴክኖሎጂ የነበረበት ምክንያቱም ቅስት ከድንጋዮች ላይ ከባፈርድናንድ እና በሚካኤል የሚባሉ ሁለት የፈረንሳይ ሚስዮናውያን ነው ቆፍረው ያገኙት ቤተክርስቲያኑን። በኋላ አሁን ቤተክርስቲያን ጊዮርጊስ ቤተክርስቲያን ላይ ምንም ነገር የለም። ምክንያቱም ራስ ዳርጌ እዚያ ቤተክርስቲያኑ ላይ ሌላ ጊዮርጊስ ቤተክርስቲያን ሰርተውበት ነበር። ከዚያ ያዷ መቶኛ ያዷ ድል በጊዮርጊስ ቀን ስለተገኘ ከዚያው ከጥንቱ ቤተክርስቲያን ላይ እንደገና ተሻሽሎ አሁን የምታዩት የጊዮርጊስ ቤተክርስቲያን ተሰራበት። የጥንቱን ጥርብ ድንጋዮች ላይ የተሳሉትን የሐረጎች በሙሉ ቅርሱን እንግዲህ እዚያ ጊዜ የቅርስ ስለ ቅርስ ብዙም አይታወቅም። በዚህ ምክንያት ዛሬ አታገኙትም። ግን የእነ አባ ፈርድናንድ የቁፋሮ ውጤት በደንብ ተጽፎ ይገኛል። ባጭሩ በራራ ብዙ የጠቢባን የነበሩበት ብዙ ሰዓሊያን በጣም የሚያስደምም ሰዓሊያን ብዙ የእጅ ጥበብ ባለሙያዎች ይኖሩበት የነበረ ነው። በራራ የንግድ ማዕከል ነው። ብዙ የንግድ መስመሮች በራራን ከህንድ ውቅያኖስ፣ በራራን ከቀይ ባህር፣ በራራን ከተለያዩ የኢትዮጵያ አውራጃዎች ጋር የሚያገናኝ የንግድ መስመሮች ነበሩ። በራራ የማይሸጥ ነገር አልነበረም። ኢትዮጵያ ውስጥ ሊገኝ የሚችለው ማንኛውም ነገር በራራ ውስጥ ይገኝ ነበር። አሌክዛንደር ሱሪያኖ በ1482 ዓመተ ምህረት በራራ ላይ መጥቶ እነዚያን ከጀርመን ሳይቀር ተሰባስበው ይኖሩ የነበሩትን ሰዎች ሲጠይቃቸው ምን ልታደርጉ እዚህ ስትሬንጅ የሆነ አገር እንዴት ልትመጡ ቻላችሁ? ያው ሰው ሁል ጊዜ የሚንቀሳቀስበት ምክንያቱ የታወቀ ነው። አንደኛ ግማሾች እውቀትን ፍለጋ የመጡ ሰዎች ነበሩ። ግማሾች ወርቅ ፈልገን መጣን ያሉ አሉ። አብዛኛዎቹ እንደውም ወርቅ ለንግድ አትርፈን ለመኖር ነው የመጣን ያሉት። ስለዚህ በራራ የንግድ ከተማ እንደነበረ ምንም ጥርጥር የለውም። በጣም የሚያስደንቀው የበራራ ገበያ ትልቁ ገበያ የሚውልበት ቀን የሐሙስ ቀን እንደነበረ ያገኘሁት መረጃ ያሳያል። በአጼ እስክንድር ዘመን የተጻፈ ታምረ ማርያም፣ በኋላ በአጼ ልብነ ድንግል ዘመን እንደገና የተገለበጠ ታምረ ማርያም የበራራ ገበያ ቅዳሜ ቀን እንደነበረ በደንብ ያስረዳል። በራራ የቅንጦት እቃዎች ይሸጡ ነበረ። ረዣዥም አገር አቋራጭ ነጋዴዎች ይኖሩ ነበረ። ከነዚህ ነጋዴዎች ውስጥ በጣም የታወቀው አንድሪያ ኮርሳሊ የሚባል የፍሎሬንስ ነጋዴ ነበረ። አንድሪያ ኮርሳሊ በራራ ውስጥ በጣም ብዙ የእቃ መጋዘን ነበረው። አንድሪያ ኮርሳሊ ይሄ ብቻ አይደለም። በጣም የሚያስደንቀው አንድሪያ ኮርሳሊ ምናልባት በኢትዮጵያ ታሪክ የመጀመሪያውን የጽህፈት መኪና የሰራ ሰው ነው። አንድሪያ ኮርሳሊ የሚያሳዝነው ያንን የጽህፈት መኪናውን መስራቱን ሳይጨርስ በሙከራ እንዳለ ነው የሞተ። በኋላ አጼ ልብነ ድንግል ይህንን የጽህፈት መኪና እንዲሰራ አንድ ወደ ውጭ ሀገር ከላኩት ደብዳቤ ውስጥ ከጠየቁት ውስጥ የጽህፈት መኪና የግዕዝና የአማርኛ መጽሐፍቶችን ኢትዮጵያ ውስጥ በብራና በእጅ መጽሐፍ ብቻ ሳይሆን ለማተም በጽህፈት መኪና ለማተም ሙከራ ያደረገ ሰው ነው። ከራሱ የጻፋቸው ደብዳቤዎች አሉኝ እና በአጭሩ በራራ እንደ ማጂካል የሆነ ቦታ ነው የማየው። ምክንያቱም አሊ ታብሪዚን ከኢራን ሙስሊም ነው
አምባሳደር የኢትዮጵያ አምባሳደር የሆነ በኢትዮጵያ በበራራና በካይሮ መካከለ የሚነግድ ነጋዴ ነበር። አንድሪያ ኮርሳሌን ከፍሎረንስ ማቴዎስን ካርሜኒያ እንደዚህ ይዛጥ እንደ ማግኔቲክ እንትን የምትስብ በራራ ነበረች። እና በራራዎች ሁሉንም ማስተናግደው የቆዳ ቀለማችሁ ነጭ ነው ሙስሊም ናችሁ ሳይባሉ ሙያችሁ ምንድነው ተብለው ከኢትዮጵያውያን ጋር ተጋብተው የቅንጦት ኑሮ ኑረው ታሪካቸውን ጽፈው አልፈዋል። በራራ ከተማ የበራራ ሰዎች በጣም መንፈሳዊ ነው እንደሆኑ ምንም ጥርጥር የለውም። ምክንያቱም አባ ቶማስ እና አባ ቶማስ የበራራው እና አባ ቶማስ የዳሞቱ የጥንቱ ዳሞት ወደ ኢየሩሳሌም ምናኔ ሲሄዱ 3 ውቅያኖሶችን አቋርጠው ነው ይሄዱ። ለሃይማኖታቸው በጣም ቀናይ ናቸው ይላል አሌክዛንደር ሱሪያኖም። የበራራ ሰዎች በጣም ኩሩ ለሃይማኖታቸው ቀናይ ይላል። ለነገር ግን ህይወትንም የሚኖሩ ናቸው የበራራ ሰዎች። ለምሳሌ ንጉሱ ሰንጠረዥ ጨዋታ ይጫወት ነበር፣ ካርድ ጨዋታም ይጫወት ነበር። አጼ እስክንድር በኋላም አጼ ልብነ ድንግል ዳንስ እንደሚወዱ ዘፈን እንደሚወዱ መረጃዎች ያሳያሉ። ለምሳሌ ጆቫኒ ባቲስታ እና ጆቫኒ ዲ ካላብሪያ የሚባሉ 2 የካቶሊክ ልዑካን በአጼ እስክንድር ዘመን ወደ ኢትዮጵያ መጥተው ነበር። በመጡበት ጊዜ አትሮንሰ ማርያምን ሲጎበኙ በጣሊያን አሰራር ጣሊያኖች በሰሩት አሰራር ወይም በጣሊያኖች የጣሊያኖችን አሰራር የተከተለ አንድ የሙዚቃ መሳሪያ የኦርጋን ማየታቸውና በጣም ተደንቀው የጻፉት መረጃ አለ። ሁለተኛው አጼ ልብነ ድንግል የተላኩት የፖርቱጋል ልዑካን በጣም የተለያየ ሙያ ያላቸው ናቸው። አንደኛው ኦርጋኒስት ነው እና ለንጉሱ ኦርጋን ይጫወትለት ነበር። ስለዚህ የበራራ ሰዎች መንፈሳዊ ቢሆኑም የባህል የሙዚቃ የስዕል ቦታ እንደነበረ ምንም ጥያቄ የለውም። እንግዲህ የሃይማኖት ከተማ ነው ብያችኋለሁ። የሃይማኖት የጳጳሳቱ መቀመጫ ነው ብያችኋለሁ። ለምሳሌ አቡነ ገብርኤል የሚባሉት በአጼ ዘርዓ ያዕቆብ ዘመን የነበሩት የበራራ ጳጳስ ናቸው። ይሄ ከገድለ መርሃ ክርስቶስ እና ከገድለ እስጢፋኖስ በግልጽ የተቀመጠ ነው። የጳጳሳት መንበር ነው፣ የነገስታቱ መንበር ነው፣ የንግድ ከተማ ነው፣ የባህል ከተማ ነው፣ የእደ ጥበብ ስራዎች ውጤት ማምረቻ ማዕከል ነበር። ዓለም አቀፍ ከተማ ነበረ። ሙስሊሞች ነበሩበት፣ ክርስቲያኖች ነበሩ፣ ነጮች ነበሩ፣ ጥቁሮች ነበሩ፣ አረቦች ነበሩ። ኢትዮጵያውያንም ከተለያየ የአገሪቱ ክፍሎች እንደሚኖሩ የታወቀ ነው። ለነገር ግን ያ ትልቅ ጅማሮ ሊቀጥል አልቻለም። በ1520ዎቹ መጨረሻ እና በ1530ዎቹ የግራኝ አህመድ ጦርነት በራራን እንዳልነበረች አደረጋት። በበራራና አካባቢው የነበሩ አብያተ መንግስታት፣ ቤተ ክርስቲያኖች ተዘረፉ፣ ተቃጠሉ። የበራራ ሰዎችም አብዛኛዎቹ በዚህ ዘመን እንደተበተኑ ይታወቃል። የግራኝ አህመድ ጦርነት ካለፈ በኋላ ሌላ የጸጥታ ችግር ተፈጠረ። ኢትዮጵያ ገና ሳታገግም ከግራኝ አህመድ ጦርነት ከደቡብ ኢትዮጵያ ተነስቶ ወደ ሰሜን የሚገሰግስ ከቀፎው እንደተደፋ ንብ የኦሮሞ ህዝብ ነባሩን ህዝብ እያፈናቀሉ ብዙ የተለያዩ የኦሮሞ ጎሳዎች ሰፈሩበት። በተለይ ጉለሌ የተባሉ ኦሮሞዎች በበራራና በአካባቢው እንደሰፈሩ የሚታወቅ ነው። ለነገር ግን የኢትዮጵያ መሪዎች፣ የኢትዮጵያ ነገስታት የበራራን ትዝታ በፍጹም አልረሱትም።
ድርሳነ ራጉኤሉ ድርሳነ ኡሬሉ ሁሉም ስለ አጼ ዳዊት ከተማ ያወራል። ድርሳነ ኡሬሉ እና ድርሳነ ራጉኤሉ በተለይ የኢትዮጵያ መሪዎች ወደ ጎንደር ከሄዱ በኋላ አካባቢውን ይቆጣጠሩ የነበሩት የሸዋ መሳፍንት ናቸው። የአጼ ዳዊት ከተማ ከሸዋ መሳፍንት ጋር በጣም ቅርብ የሆነ ታሪክ ነበራት። ይሄ ራጉኤል የሸዋ ስሮ መንግስት እንደ ፓትሮን ሴንት ይታይ ነበረ። በዚህም ምክንያት የማዕከላዊ መንግስት መቀመጫነቱ ቢቋረጥም የሸዋ መሳፍንት የበራራን ፍለጋ ወይንም የአጼ ዳዊትን ከተማ ፍለጋ አንድም ጊዜ አላቋረጡም። ከራሱ ወሰን ሰገድ ምናልባትም ከዚያ ከመርድ አዝማች አማህየስ ዘመን ጀምሮ ወደ በራራን ፍለጋ ማድረግ በራራን በመፈለግ ምክንያት ወደ ደቡብ ኢትዮጵያ ኦሮሞዎች ወደ ሰፈውበት ዘመቻ ተጀምሮ ነበረ። ይህ ዘመቻ በንጉስ ሳህለ ስላሴ ዘመን ተጧጡፎ ቀጥሎ እንደገና ለመጀመሪያ ጊዜ ወደ በራራ የሸዋ ነገስታት በዚህ ወደ ቦታው ለመሄድ ችለዋል። እንግዲህ ከዚህ ነው የሚጀምር ያ የበራራን ፍለጋ። ቀራኒዮ መድኃኔዓለም አሁን ጊዮርጊስ ቤተክርስቲያን የተተከለበትን ንጉሱ ንጉስ ሳህለ ስላሴ የጥንቶችን ቤተክርስቲያን ለመመለስ ወደ ነበረበት ለመመለስ የነፍስ አባታቸውን ሹመው ሸልመው ወታደር ሰጥተው የጥንቱን ከተማ እንደገና መሰረቱን እየፈለጉ እንዲያቋቁሙት ትእዛዝ ሰጡ። ቀጥሎም ይህ በንጉስ ምኒልክ ዘመን የበለጠ ተጧጡፎ መጀመሪያ የበራራ መገኛ ነው ወዳሉት ወደ ጥንቱ እንጦጦ ወደ ዋደላ ተራራ ሄዱ። ለነገር ግን የዋደላ ተራራ ብዙ በአዲስ አበባና ዙሪያው 38 የሚሆኑ የጥንት ቤተ ክርስቲያን የቤተ መንግስት ፍርስራሾች ተገኝተዋል። ዋደላ ተራራ ያሳሉ የጥንቱን ጦጦ በአጼ እስክንድር ያሰሩት ቤተ ክርስቲያን የነበረበት ያ ነው የአጼ ዳዊት ከተማ ብለው አስበው ነበር። ለነገር ግን አሁን እንጦጦ ሰሜን አዲስ አበባ እንጦጦ ራጉኤል አካባቢ የአጼ ዳዊት ቤተ መንግስት በጣም ግዙፍ በዙሪያው የመከላከያ ቁፍር ያለው ሰዓት ያለቀ ነው። እኔ መቼም ስለ በራራ አልጨርስም እና ስለዚህ ሰሜን እንጦጦ ሰሜን አዲስ አበባ እንጦጦ ላይ ትልቅ ግዙፍ ቤተ መንግስት ነበረ። ይሄ ቤተ መንግስት ሲቃጠል እንዶጥና ይባል ነበር ልዩ ስሙ። እዚያ ላይ የቤተ መንግስቱ ፍራሽ ተገኘ። በዚህም ምክንያት ጸሐፌ ትእዛዝ ገብረ ስላሴ በሰፊው ያትታሉ። የቤተ መንግስቱ ፍራሽ ሲገኝ 12 የመመልከቻ ማማ ያለው በዘመኑ የነበሩ የአውሮፓ ሰዎች ፎቶግራፍ አንስተውት አንደኛው በጣም ረጅም የመመልከቻ ማማ ያለው የአካባቢውን በእይታ የሚያስገባ ጭምር ያለው ፎቶግራፎች አሉን። ያ ሲገኝ ይሄ ነው የአጼ ዳዊት ከተማ በራራ ብለው ለአጭር ጊዜ ወደ እንጦጦ ቆይተው ነበረ። ከዚያ ቀጥሎ ጣይቱ ወደ አዲስ አበባ አሁን አዲስ አበባ በ1886 ዓመተ ምህረት ለመሄድ ችሏል። እና ይሄ እንግዲህ እኔ ይሄንን ሙቶ መነሳት ነው እኔ የምለው። የበራራ አዲስ አበባ በራራ የአዲስ አበባ ቀዳሚ ናት። ይሄ ነው እንግዲህ ታሪኩ።
ስለዚህ አዲስ አበባ መመስረት የበራራ ትንሳኤ የበራራ ዳግም ልደት ተደርጎ ነው መታየት ያለበት። አገሩ አዲስ አገር አይደለም፣ አሮጌ አገር ነው። በዚሁ ባጼ ይስሐቅ ባጼ ዘርዓ ያዕቆብ ዘመን የነበሩ ያንን ካርታ የዓለም ካርታ አስደናቂ የዓለም ካርታ ከሳሉት ሰዎች ውስጥ ናቸው ተብሎ የሚገመት አባ ዳንኤል የሚባሉ እንደውም ታንተን እየተከታተልናቸው ናቸው። ቤተሰባቸው ሁላ እንደሚኖር አንዳንድ መረጃ ያገኘን ነው። ጎጃም ውስጥ ቁይ የሚባል ቦታ ሹዋን በራራን በተለይ በሰማያዊት ኢየሩሳሌም መስለው ጽፈውታል። እንግዲህ ትናንትና በሰማያዊት ኢየሩሳሌም አያት ቅድመ አያቶቻችን ከመሰሉት ቦታ ላይ ነው። ተዚህ የቡራዩን ነገር አይታችኋል። ውጡ የምንባል እንደዚህ ያለ ታሪክ ለሁሉም የነበረ ቦታ ነው። እንግዲህ ቀዳሚ አዲስ አበባ በራራም አዲስ አበባም ለሁሉም እንድትሆን ተደርጎ የተሰራ ከተማ ነውና ያንዱን በዚህ በፕሮግራሙ መፋለስ ምክንያት አንድ ካንዱ ወደ አንዱ እንዲው ዝርዬ እንደ ሃይላይቱ ልስጣችሁ ብዬ ነው። ኢንኮሄረንት የሆነ ነገር እንዳቀረብኩ ይስማኛል፣ ግን ሃይላይቱን አግንታችሁታል ብዬ አስባለሁ። ዜርስልን እናመሰግናለን በእውነቱ።